እንግዲህ ዛሬ ከመናነሳው ጉዳዮች መካከል እጅግ በጣም አሳዛኝ መረጃ ከወደ አድዋ ተሰምቷል ማለት ነው። በቅርብ ጊዜያት ወዲህ በተለይም ደግሞ በሀገራችን የተለመደ የመጣው በተለይም ደግሞ ህፃናትን ታዳጊ ወጣቶችን ሴቶችንና ወንዶችን የመጥለፍ የማገት እንዲሁም ደግሞ የመጥፋት መረጃዎች እየሰማን መተላል ከዚህ ጉዳይ ጋር በተያያዘ አንድ አሳዛኝ መረጃ ወጥቷል። እንግዲህ ሱን እንድታደምጡልንም አዘጋጅተናል ወለናንተ መተናል። ከባህር ማዶም ከዚህ ጉዳይ ጋር በተያያዘ ያንዲትን እናት እንባ ወይም ደግሞ ልመና ወለናንተ ይዘንላችሁ መተናል። እቺም እናት ከናንተ መፍትሄ ትፈልጋለች። ጉዳዩ ምንድነው? በመረጃዎቻችን ውስጥ የምትሰሙት ይሆናል። መረጃውን አጠናቀሬ ማቀርብላችሁ እኔ ሰላም ነኝ። ይህ ደግሞ እይታ ቲቪ ነው። አብራችሁን ቆዩ። ከሶስት ወራት በላይ ታግታ አድራሻዋ ጠፍቶ ዛሬ በግፍ መገደሏ የተረጋገጠው የ16 ዓመቷ ተማሪ ማህሌት ተክላይ አጋቾቿ ገድለው እንደቀበሯት ማመናቸውን እንግዲህ ፖሊስ ገልጿል። የትግራይ ማከላይ ዞን ፖሊስ የወንጀል ምርመራ ኃላፊ የሆኑት ኮማንደር ጸጋይ አስፋሃ በሰጡት መግለጫ እንግዲህ በእገታውና በግድያው የተጠረጠሩ ግለሰቦች መያዛቸውንም ገልጸዋል። ግለሰቦቹ ለፖሊስ በሰጡት ቃል ተማሪ ማህሌትን ገድለው በአድዋ የፓን አፍሪካ ዩኒቨርሲቲ ሊገነባበት የመሰረተ ድንጋይ የተጣለበት ቦታ መቅበራቸውንም እንዲሁም ደግሞ ቦታው ድረስ በመምራትም አሳይተዋል አምነዋልም ብለዋል። ተጠርጣሪዎቹ ማህሌትን እንዴት እንዳገቷት አግተው ወዴት እንደወሰዷት እንዴት ገለው እንደቀበሯትና አስክሬኗ የተቀበረበት ቦታም ጭምር በዝርዝር ለፖሊስ ማሳየታቸውንም ኮማንደሩም በሰጡት ቃል ማረጋግጠዋል ማለት ነው። የተማሪ ማህሌት ተክላይ አስክሬን እንግዲህ ከተቀበረበት ጉድጓድ የማውጣት ስነ ስርዓት መከናወኑም እንዲሁም ደግሞ ለተጨማሪ ምርመራ ወደ ሆስፒታል መላኩንም ገልጸዋል ማለት ነው። እንግዲህ መጋቢት 10 ቀን 2016 ዓ.ም በአድዋ ከተማ አዲ ማህለሃ ከሚባል ስፍራ ነው ይቺ 16 ዓመት ወጣት ታገተ ሄደችው። የታገተችውም ቋንቋ ወደምትማርበት ትምህርት ቤት ስትሄድም ነውና ባጃጅ ውስጥ ይዘው በመጡ ሰዎች ነበር የታገተችው። ማህሌት ታገታ ከተወሰደችበት በኋላ አጋቾቹ ለማስለቀቂያ 3 ሚሊዮን ብር እንደጠየቁ ወላጅ አባቷም ገልጸው ነበር። የአድዋ ከተማ ፖሊስም ከሳምንታት በኋላ ከጉዳዩ ጋር በተያያዘ በቁጥጥር ስር የዋሉ ተጠርጣሪዎችንም እንዳሉ ገልጾ ነበር። እንግዲህ ወላጅ አባቷን በሰጡት ቃል መሰረት ቤተሰቦቹ ምን ያክል የከፋ ሀዘንና ጭንቀት ላይ እንደወደቁም ገልጸው ነበር። የወለደ ሰው የልጅ ፍቅር በሚያሳድረው ነገር ያውቀዋልና 3 ወር ያክል ያለንቅልፍ ማሳለፋቸውንም ገልጸዋል። እንግዲህ አባቷ አቶ ተክላይ ግርማይና መላው ቤተሰቦቿ መምጣቷን በጉጉ ሲጠባበቁ በነበረበት ሰዓት ነው የልጃቸውን ማለፍ የሰሙት ማለት ነው። ያ ማለት ይሄ እገታ ይቆየበት ለ91 ቀናት ወይም ደግሞ ለ3 ወራት ያክል ነው ማለት ነው። ለወላጆቿም በዛሬው ዕለት መርዶ ተነግሯቸዋል። ያስክሬን ያሻኛኛ ስረ ስነአት በአቡነ አረጋዊ ቤተክርስቲያን አድዋ እንደሚፈጸም ከቦታው የወጡ መረጃዎች ያመለክታሉ። በተጨማሪ ፖሊስ በዚህ ዙሪያ ላይ ተጨማሪ መረጃዎችን የሚያቀርብ ይሆናል። እኛም ተከታትለን ለእናንተ የምናደርስ ይሆናል። በተማሪ ማህሌት ተክላይ እገታ ስወራ ጉዳይ እንግዲህ ለወራት ተከታታይ መረጃ ሲቀርብ የነበረ ወደ ህዝቡም ሲደርስ የነበረ ቢሆንም በመጨረሻና በሚያሳዘን ሁኔታ ይቺ የ16 ዓመት ልጅ ህይወቷ ማለፉ ተረጋግጧል ማለት ነው። እንግዲህ ክብራትና ክብራን አድማጮቻችን እይታ ቲቪም ለቤተሰቦቿ መጽናናትን ይመኛል። Thank you.
Thank you.